ቀጣዩ የኢትዮጵያ ጠቅላይ ሚኒስትር እንዲሆኑ የኢህአደግን ምክር ቤት ሙሉ ድጋፍ ያገኙት አቶ ሀይለ ማርያም ደሳለኝ ለኃላፊነቱ በቂ ዝግጅት ያላቸውና መልካም ስብ የተላበሱ ናቸው ሲሉ በቅርብ የሚያውቋቸው ይናገራሉ አቶ ሀይለ ማርያም ደሳለኝ ማን ናቸው ከትናንት እስከ ዛሬ ያለውን የትምህርት የስራና የግል ህይወታቸውን የዳሰስንበት ዘገባለ ፍሬው በደርግ መንግስት የመጨረሻ ጥቂት አመታት በአዲስ አበባ ዩኒቨርሲቲ የቴክኖሎጂ ፋኩልቲ የሲቪል ኢንጂነሪንግ ትምህርታቸውን ይከታተሉ ነበር ያኔ የሚታወቁትም በፖለቲካ ዝንባሌያቸው ሳይሆን በዝምተኝነታቸውና በትምህርታቸው ላይ በሚያሳዩት ብቃት እንደነበር በጊዜው የሚያውቋቸው ይናገራሉ በተማሪዎቹ ቋንቋ የዚያን ጊዜው ሰቃይ ተማሪ ነበሩ ይላሉ እነዚህ ወገኖች በ 198 ዓ ም ከዚሁ ዩኒቨርሲቲ የተመረቁትም በከፍተኛ ማዕረግ መሆኑን ያስረዳሉ ዛሬ አርባ ሰባት ዓመታቸው ነው ሰው በእርግጠኝነትም የኢትዮጵያ መሪ ናቸው አቶ ኃይለማርያም ደሳለኝ ኢትዮጵያን ለቀጣዮቹ አመታት የሚመሩት አቶ ኃይለማርያም ደሳለኝ ማን ናቸው የተወለዱት በደቡብ ኢትዮጵያ ወላይታ ዞን ከአዲስ አበባ ሶስት መቶ ኪሎ ሜትር ርቀት ላይ በምትገኘው አረካ ከተማ ነው በነሐሴ 1957 ዓ.ም የመጀመሪያና ሁለተኛ ደረጃ ትምህርታቸውንም በዚያው አካባቢ አጠናቀዋል ከአዲስ አበባ ዩኒቨርሲቲ የቴክኖሎጂ ፋክልቲ በሲቪል ምህንድስና በከፍተኛ ማዕረግ ከተመረቁ በኋላ ደግሞ ለከፍተኛ ትምህርት ወደ አውሮፓ ሄደዋል በፊንላንድ ከሚገኘው ታምፕር ዩኒቨርሲቲም የሲቪል ምህንድስና ዘርፍ በሆነው የውሃና ኢንቫይሮንመንታል ምህንድስና የማስተርስ ዲግሪያቸውን በማዕረግ አግኝተዋል በኋላ ላይ ደግሞ በአሜሪካ ካሊፎርኒያ ከሚገኝ ዩኒቨርሲቲ በስራ አመራር ተጨማሪ የማስተርስ ዲግሪ ተቀብለዋል ስራ የጀመሩት በአርባ ምንጭ ዩኒቨርሲቲ ረዳት ሌክቸረር በመሆን ሲሆን በኋላ ላይ ደግሞ ሬጅስትራር ና ዲን በመሆን አገልግለዋል በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን የሚሰሩት ዶክተር ስለሽ በቀለ አቶ ማርያምን በአዲስ አበባ ዩኒቨርሲቲ ተማሪነት በኋላም በአርባ ምንጭ ዩኒቨርሲቲ መምህርነት ያውቋቸዋል አቶ ማርያም ሙሉ በሙሉ ወደ ፖለቲካው ሲገቡ እርሳቸውን ተክተው የአርባ ምንጭ ዩኒቨርሲቲ ዲን የነበሩትም ዶክተር ስለሽ ናቸው ከአቶ ማርያም ጋር ያላቸው ግንኙነት እስካሁንም መቀጠሉን ይናገራሉ እርሳቸው ጠንካራና ተፈጥሯዊ መሪ ናቸው የሚሉት ዶክተር ስለሺ የኢትዮጵያ መሪ በመሆናቸው መደሰታቸውን ይገልጻሉ የሀገሪቷን የልማት የፖለቲካ ፕሮግራሞች ወደፊት የማስኬት ብቃትና ክህሎት ያላቸው እንዲሁም ደግሞ በቂ የሙያና የትምህርት ዝግጅት ያላቸው ስለሆኑ ሀገራችንን ወደ ጥሩ ደረጃ ያደርሳሉ ከሚል ግምት በቅርብም ደግሞ ስለማቃቸው እጅግ በጣም መልካም ስብና ያላቸው ሰው በመሆናቸው ሀገራችንን በጥሩ ሁኔታ ይመራሉ የሚል እምነት ስላለኝ ደስታ አቶ ሀይለማርያም የፖለቲካ አመራር በመሆን ተሳትፎ የጀመሩት በዚያው በአርባ ምንጭ ዩኒቨርሲቲ እያሉ እንደሆነ ዶክተር ስለሺ ይናገራሉ ይህ ጅማሪያቸውም የደቡብ ክልል ምክትል ፕሬዝዳንት መሆን አደረሳቸው የዚያን ጊዜው የክልሉ ፕሬዝዳንት አቶ አባተ ኪሾ ከፕሬዝዳንትነት ሲነሱም አቶ ኃይለማርያም የክልሉ ፕሬዝዳንት ሆኑ እናም የኝህ ሰው የመጀመሪያው ከፍተኛ ኃላፊነት ከ15 ሚሊዮን ህዝብ በላይ የሚኖርበትን ከ45 ብሔረሰቦች በላይ የሚገኙበትን የደቡብ ክልል ማስተዳደር ሆነ ወደ ፌዴራል መንግስት ኃላፊነት የመጡት የጠቅላይ ሚኒስትር መለስ ዜናዊ የማኅበራዊ ጉዳዮች አማካሪ ሚኒስትር ሆነው ሲሾሙ ነው ከዚያ በኋላም በፓርላማው የመንግስት ተጠሪ ሚኒስትር ሆነው አገልግለዋል በ2002 የተካሄደውን ሀገር አቀፍ ምርጫ ተከትሎ ደግሞ ምክትል ጠቅላይ ሚኒስትር ና የውጭ ጉዳይ ሚኒስትር ሆነው ተሾሙ የቀድሞውን ጠቅላይ ሚኒስትር መለስ ዜናዊን ከዚህ አለም በሞት መለየት ተከትሎ ደግሞ ቀጣዩ የሀገሪቱ መሪ እንዲሆኑ የፓርቲያቸውን ድጋፍ አግኝተዋል ለረጅም ጊዜ የሚያውቋቸው ዶክተር ስለሺ ለዚህ ሀላፊነት ትክክለኛ ምርጫ ናቸው ይላሉ በአንዳንድ አስተያየት ሰጪዎች ለስላሳ ተብለው መገለጻቸውንም አይቀበሉም መጠንከር በሚያስፈልግበት ጊዜ በጣም ጠንካራ የሚሆኑ ሰው ናቸው ለስላሴ እንግዲህ የተለያዩ ለማካታት በሚሞክርበት ጊዜ የሁሉንም የማዳመጥ ባህል ለስላሳ የሚያስደርግ ከሆነ አላቅም ነገር ግን በሚሰጡት ውሳኔ ጥሩውን ከመጥፎ ለይቶ ጀጅመንት ወይም የራስን አቋም የሚያዝ ላይ እጅግ በጣም ጠንካራ ሰው ናቸው እኔ እስከማቀው ድረስ እንግዲህ ለስላሴ ሌላው መግለጫው ምናልባት እንግዲህ አቶ ማርያም ኮስት አራሰው አይደሉም ሁሉንም ሰው ቀርበው የሚያናግሩ በዛ ዩኒቨርሲቲ ውስጥ በነበርንበት ጊዜ አሁንም እንኳ ቢሄዱ እያንዳንዱ ሰው ቤት ገብተው እንዴት ናቸው ብለው ሁሉንም ሰው የሚያነጋግሩ ሰላምተኛ ሰው ትሁት ሰው በመሆናቸው ምናልባት ያለ ስላሰ ቃል በስተቀር በሚሰጡት አመራርና ውሳኔ ጠንካራ አቋሚ ያላቸው ሰው ናቸው አዲሱ ጠቅላይ ሚኒስትር በተለያዩ የኃላፊነት እርከኖች ላይ የተፈተኑ መሆናቸውንም ዶክተር ስለሺ አምናሉ በተለያዩ እርከኖች ላይ እንደተፈተኑት እጅግ በጣም ውጤታማ ና ብቁ ሰው በመሆናቸው ነው እንጂ እኔ እንደምገምተው ኢህአደግም ቢሆን ጠንካራ ያለሆነና ብቃት የሌለውን ሰው ዝም ብሎ የሚያስቀምጥ አይመስለኛል። ጠቅላይ ሚኒስትር መለስም እሳቸው ጋር በሚሰሩበት ጊዜ አይቲንክ ውጤታማ ነገሮችን ያዩባቸው ይመስለኛል ለዚህም ነው አብረው የሰሩት የእሳቸውም ድጋፍ ያልተለያቸውና ለዚህ ደረጃ የደረሱት በአይኔ አዲሲቷ ቀዳማዊ ትመ ቤት ሮማን ተስፋዬ ይባላሉ ከሁለተኛ ደረጃ ትምህርት ቤት ጀምሮ ከአቶ ማርያም ጋር የሚተዋወቁ ወደ ዩኒቨርሲቲ ከገቡ በኋላ ደግሞ በጓደኝነት አብረው የቆዩ ናቸው ወይዘሮ ሮማን ያጠኑት ግን ሲቪል ኢንጂነሪንግ ሳይሆን ኢኮኖሚክስ ነው በዚሁ የትምህርት ዘርፍም የማስተርስ ዲግሪ አላቸው በኋላ ላይም በስራ አመራር ተጨማሪ የማስተርስ ዲግሪ አግኝተዋል በተለያዩ የመንግስት መስሪያ ቤቶች ያገለገሉት ወይዘሮ ሮማን ከቅርብ ጊዜ ወዲህ ደግሞ በተባበሩት መንግስታት የልማት ፕሮግራም ዩኤንዲፒ ውስጥ በመስራት ላይ ናቸው አቶ ሀይለማርያም ና ወይዘሮ ሮማን ሶስት ሴት ልጆችን ያፈሩ ሲሆን ያስተማሯቸውም በመንግስት ትምህርት ቤቶች ነው የመጀመሪያ ልጃቸው በመንግስት ዩኒቨርሲቲ የህክምና ትምህርቷን በመከታተል ላይ ናት ሁለተኛ ልጃቸው ደግሞ እርሷም በመንግስት ዩኒቨርሲቲ ምህንድስና ታጠናለች ከፍተኛ ልጃቸው ከአንድ የመንግስት ሁለተኛ ደረጃ ትምህርት ቤት ከፍተኛ ውጤት በማምጣቷ ና በውድድርን በማሸነፏ ነጻ የትምህርት ድል አግኝታ ወደ አለም አቀፍ ትምህርት ቤት ተዛውራለች ዛሬ አቶ ኃይለማርያም በህዝብ ብዛት ከአፍሪካ ሁለተኛ የሆነችውን ኢትዮጵያን የመምራት ከባድ ኃላፊነት ተረክበዋል በቤተሰብ ኃላፊነት ያገኙትን ስኬት በሀገር መሪነትም ይደግሙት እንደሆነ ግን ወደፊት የሚታይ ነው ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ